አይታችኋል። ዛሬም የጎንደር ፋኖ እዝ ከፍተኛ አመራሮች፣ የበላይ ጠባቂዎች ሁሉም ቁጭታቸውን በመግለጫ ልከዋል። ከመግለጫቸውም በተጨማሪ እንደው በድምፃቸውም ጭምር ህዝብ እንዲሰማቸው አጠር ያለች ነገር ከፋኖ አባት አርበኛ መሳፍንት ጀምሮ ሌሎችም በተራ የሚከተለውን መልእክት አስተላልፈዋል። ያው የጎንደር የአማራ ፋኖ የበላይ ጠባቂ አርበኛ መሳፍንት ከፍለኝ በእርግጥ እንግዲህ ብዙ ጊዜ አማራ የደረሰበትን ግፍ በማሰብ ብዙ ጊዜ እየተጋፋን ነበር። አሁን ላይ ግን ጎንደር እንደ ጎንደርነቱ የጦርነት ልጅ መሆኑን አስመስክሮ ያለበት ሰዓት እንደመሆኑ ሁላችሁም ታውቃላችሁ። ጎጃም የበላይ ልጅ ሆኖ የበላይን ክራ እየሰራ መገኘቱ ጠላት ያውቃልን ባወዳጅ ሸዋን የሚልት ልጆች የሚያሳዩትን የጠላትን ማስወነድ ሁላችሁም ትረዳላችሁ። ወሎ እንዲያው በጀላ ልጆቿ በነምሬ የሚሰራውን ታሪክ ታውቃለህ። አማራ በሚሄጅ ተመለሰ ነው አጊጣበት እንዳለ ማንኛውም አካል የሚታውቀው በደስታ እየተቆላጠፍክ እንዳለ መረጃ እጅ ከልቦና እንዳለ እረዳለሁ። ትናንት የተሰዋ በአማራ ክብር የከፈለ ህይወቱን ልጃችን ወንድማችን ጀግናው ሻለቃ ውባንተ አባተ ቢያልፍም እንደሱ ያምነት እስከምንሆን በቁጭት አራት ሀገሮች ጀግና አንበሶቻችን አሁንም ዘመቻ ውባንተ የሚል ጠንካራ ትግል አዳምተህ ተነስተህ የመጨረሻና የመጨረሻ ይህን ጠላት ደርስሰህ የአማራ ነጻነት ተቆናጥተህ ኢትዮጵያ ፍላጎታና ወጓን ታሳካታለህ ልጄ። ከሳት ዘንድ የተንቀሳቀስ ለመሆናችን በተስፋ እንድትቀበሉን እንድታዳምጡን እፈልጋለሁ። ግን በቅርብ ቀን መገናኛችን አንድ ቦታ አራችን የሆናን እያስባለሁ። በዚህ በኩል ላለመከራከር ያለህ ጾታ ወንድ ይህን ሳይልጅ ወርቅ ተሰረፍተህ ዘመቻ ውባንተን ድጋሚ እንዳልሞተ እንዳለ እንድናስቆጥረው መልክታችን በጎንደር እጅ የበላይ ጠባቂ አባቶች አንዱ ላስተላለፍ ፈልጋለሁ። በርትተህ በማዘን በመቆዘም አይመለስም። ዳፈሙዛችን ጤናችን የልጃችን እናነሳዋለን የሚል ውሳኔ ጨርሰናል። በጎንደር ሻለቃ ሰፈር እሱ ያው ጀግናችን ወንድማችን ውባንተ አባተ ሻለቃ ውባንተ አባተ ይህን መስዋዕት ሊከፍል ነው። አልነሳሱም አልሞትም ብሎ አይደለም እስካሁን መሀል ገብቶ ሲያጋይ ነበረ። አሁንም በሚያሰራ መስዋዕት ነው አሟሟቱ። የሁላችን ኩላ ነው ይሄ። በምስራቅም በደቡብም ስሜንም በሁሉ ቦታ ያልተዋጋበትና ተዳድሞ ያላረገበት ቦታ የለም። ወያኔን አሽመድምዶ ቦታ ካስያዘ በኋላ ደግሞ ተረኛው ቤተ ክርስቲያን አፍራሽ የነኩሴ ገዳይ ሴት ደፋሪ ሃይማኖት የሌለው ጸረ ቤተ ክርስቲያንና ጸረ መስጊድ የሆነውን ጥንታዊ ቅርሶቻችን መስጊድንና ቤተ ክርስቲያንን ሃይማኖትን የሚያጠፋ ወራሪ በመጣበት ጊዜ ለሃይማኖቱ ለህዝቡ ለአማራው መስዋዕት ሆኗል። ወንድማችን ጀግናችን አሁንም የእሱን ጀግንነት ለማስቀጠል ሸዋ፣ ወሎ፣ ጎንደር፣ ጎጃም ህዝቡ በአጠቃላይ ሴቱም ወንድም ተነስቶ ይህን ወራሪ ዘመቻ ውባንተ በሚል ተሰይሟል። ጀግኖቻችን ካሁን ጀምረው ስራው ተጀምሯል። እኛም ያው ባለን አቅምና ባለን ወኔ ዘመቻው ዳንተ እየጀመርን ነው። ሁሉ ለጎናችን እንዲሰለፍና የአማራ ህዝብ የሆነ አገርን ለማስወረር ሴትን ለማስደፈር
ወልቃይት ጠገዴ ጠለምትን አዙረ ለትግሬ ለማስረከብ ከኛ ላይ ያፈንዝን አዙረ የሚያዳ የብልጽግና ካራስና የብልጽግና ጫና የሆነው ልቡ የተሸፈነው አማራም አንድ የሆነው አማራም ይህ ተሰምቶት የውባንተን የጀግናው ሻለቃ ውባንተን ሞት ለመሞት ለአገርን ለማዳን ሃይማኖትን ለማዳን ተደፋሪ እናቶችና እህቶችን ከችግር ለማውጣት አማራን ነጻ ለማውጣት የውባንተን ሞት እዛ እንዲያገኝ ሁሉ ፊቱ ለአዙሮ አማራን ነጻ ለማውጣት እንዲሰለፍ ጥሪ እናደርጋለን። ወንድም ሴትም ሁሉም ዘመቻ ውባንተ በሚል እንዲነሳ ጀግናችን ምናልባት በሱ አራት ማዘን ተገናንቶ ነጻነቱን ያገኛል ብዬ አስባለሁ። ለጀግና ወንድማችን ነፍስ ይማር እያልኩኝ የእሱን ትግል እናስቀጥለዋለን፣ ሀገሪቱንም ነጻ እናወጣለን የሚል ስሜት ነው ያለን። ጥሪያችን እናስተላልፋለን። ሁሉም እንዲሰለፍ ጥሪያችን እናስተላልፋለን። አመሰግናለሁ። ፋኖ ደረጀ በላይ በጣም እናመሰግናለን። ያው እሺ፣ ከጎንደር እዝ ጠባቂዎች የተናገሩትና ያስተላለፉት ስለ ሻለቃ ውባንተ ጀግናችን የጎንደር የአማራ ፋኖ በጎንደር የእዝ አመራራች ሻለቃ ውባንተ ሲሰራው የነበረው የአቋቋመው የፋኖ እዝና የፋኖ ተግባር ያርበደበደው ጀግና ጎንደር ብቻ ሳይሆን በአራቱም እዝ ሸዋንና ጎጃምና ወሎ ጨምሮ ዘመቻ ውባንተ ስራ ዛሬ በዛሬው ዕለት የጀመረለት እንደመሆኑ በአርበኞችና በጠባቂዎች በጀግኖች አርበኞች ያው የሻለቃ ውባንተ ተግባርና ስራ ተዘርዝሮ ተገልጿል። ስለዚህ በሀዘን ሳይሆን በልቅሶ ሳይሆን የሻለቃ ውባንተን ሀዘን ራሰሙን እሱ ደም እንደምንመልስለት በጠቅላላ በአማራ ፋኖ በአራቱ ምልክ ለአማራ ህዝብ ሳይሆን ለኢትዮጵያ ህዝብ ቃል የገባለት እንደመሆኑ በስራችንና በተግባራችን እናረጋግጠለታለን። ሻለቃ ውባንተ ሲያቋቁመውና ጎንደርን ሲያደራጅ ለጎንደር ብቻ ሳይሆን ለአማራ ብቻ ሳይሆን ለኢትዮጵያ ነበር ቃሉ። የእሱን ቃል ለማስፈጸም ደግሞ በጎንደር ህዝብና የጎንደር ህዝብ ብቻ ሳይሆን የአማራ የአራቱም ህዝብ ቃል እንደገባለት ስራውን ጀምሯልና የጎንደር ህዝብ በበለጠ እሱ ሲሰራው ከነበረው ተግባር በላይ ተዘጋጅቶ ወደ ስራ ገብቶ ከሽማግሌዎችና ከጠባቂዎች የተዘረዘረውን ቃል ለመፈጸም የጎንደር ፋኖ ወይም የጎንደር እዝ ቃል ገብተን ወደ ስራ የገባን መሆናችን ግልጽ ነው። እኛ የሚያርበደብደው ቃሉ የሚያርበደብድ 1000 ብቻ ሳይሆን 1,000,000 በውባንተ ውባንተ የሚጠቃ ፋኖ አዘጋጅቶ እንደሞተ ቃል ገብቶ ነው የሞተው። ቃል ገብተናል፣ እናሸንፋለን። አርበኞች የሰጡትን ቃል መገናኛችን 4 ኪሎ በቅርብ ቀን ይሆናል። ድል ለአማራ ፋኖ፣ እናሸንፋለን። ይህ ውባንተን ቃል እንፈጽማለን፣ እንተገብራለን። አመሰግናለሁ። አመሰግናለሁ። እንግዲህ አርበኛ ውባንተ አባተ የተዋጋበት አውደ ውጊያ ለአማራ ማንነት እና ለአማራ ነጻነት ለአማራ ወሰን በርካታ ጊዜ ለህልውና ዘመቻ የሄደበት ቦታ ለመጥቀስ ሞክራለሁ። ፍቅር አድርጌ ለህልውና ዘመቻው ጠዋት አማራን ሲወር፣ እንዲሁም በደቡብ ጎንደር ደብረ ታቦር በክምር ድንጋይ በጋታይ በጉና ተራራ በላይ ገይንት ቦታይ ገይንት ደብረ ዘቢጥ ላይና ጨርቅ ሆነ ጉና ተራራ ላይና ከዚህ ከጋሸና ላይ ሁለት ጊዜ ቆሰደ መሆኑንም ለመስከር ፈልጋለሁ። ከዛም ባሻገር ወደ 2013 ናሴ ይህን ያደረገው ከዛም ባሻገር ወቅን ተራራ ዳባት ላይ ህዋቱ መንደሩን ለመውረም ሲፈልግ ከዛም ተደድሮ ያደራጀው ፋኖ በመያዝ አጠቃላይ ወቅን ተራራ ላይ
ጠዋትን አርበ ጊዜ መለሰ።